ሀገራችን ውስጥ ባሉ ሮ ማቴሪያሎች እንደዚህ እንደምታያቸው ቆንጆ ቆንጆ የሀገር ውስጥ ሌዘር ጉድስ ፕሮዳክቶችን ነው የምናመርተው። ፋውንደሩ እና ባለቤቱ እኔ ነኝ። በግሌ አንድ 3-4 ሰራተኞች አሉ። ወርክሾፕ ነው የምናመርተው። ያው ማኒፋክቸሪንግ ደግሞ ሞር ኦፍ አፍሪካ ላይ እንደ ኢትዮጵያ ሞር ይመረጣል። እኛ ሀገራችን ላይ ብዙ የሌዘር ሪሶርስ ስላለን እሱም ፕሮዳክት አድርገን ወደ ውጭም ብንልከው ሀገር ውስጥ ላለውም ህዝብ ተጠቃሚ እንዲሆን ብናደርገው ያው ለአንደኛ ለሀገርም ጥቅም ይሆናል፣ ለእኛም ለብዙ ሰው የስራ እድል መፍጠር ይችላል፣ የሀገሪቷንም የዶላር ክራይሲስ መቅረፍ ይችላል። ያው እኔም የተማርኩትኝ ፕሮፌሽናል ሌዘር ጉድ ስለሆነ ያው ሙሉ ፊልዱን ወስደን ወደ ስራ የገባ ነው። ሰው ምን ይፈልጋል? ያው አክቹሊ የትምህርት ወቅት ሲደርስ የትምህርት ቤት ቦርሳዎች በብዛት እንሰራለን። ሰመር ሲሆን ደግሞ አነስ አነስ ያሉ ባጎች እንሰራለን። ያው እንደ ትሬንዱ ያው ፋሽን አይደለ እንደየወቅቱ ይለዋወጣል። እድሜንም ቦታንም ብዙ ነገርን ያማከል አድርገን ነው የምንሰራው። በብዛት ኢትዮጵያዊ ተች ያላቸውን የእኛን የሚመስሉ የእኛን ሀገር የሚመስሉ አይነት ፕሮዳክቶች በመስራት ባህላችንንም ካልቸራችንንም በደንብ ያስተዋውቃል ብለን እናስባለን። በ5% በላይ የበለጠውን በሀገር ውስጥ ምርቶች ነው የምንጠቀመው። ያው ሌዘሩን በራሳችን ሌዘር ፕሮዳክት ነው የምንጠቀመው። ይሄ ዚፐሮቹን አክሰሰሪዎቹን ነው ያው ከውጭ የሚመጡት ከቻይና መጥተው እነሱን ነው አክሰሰሪዎቹን ነው በብዛት ከውጭ የምንጠቀመው እንጂ ያው 75% በላይ ያለውን ሮ ማቴሪያል በሀገር ውስጥ ሮ ማቴሪያል ነው የምንጠቀመው። በብዛት የሚሰሩት ዲዛይኖች በጣም ተመሳሳይ ናቸው፣ ተደጋጋሚ ናቸው እና አሰልቺም ናቸው። የሀገር ውስጥ ፕሮዳክት ሲባል የሆነ ይደክመናል ገና ስናስበው። ግን ሞሮፍ አሁን እኛ የተሻለ ፕሮዳክት ክሬት ለማድረግ እንሞክራለን። ዝም ብለን ዲዛይኑን አንሰራውም፣ ወቅቱን እናያለን። ብዙ ፋሽን መጋዚኖችን እናያለን። ኢንተረስቱንም ብዙ ነገርን ተመልክተን ነው ክሬት ልናደርግ የምንሞክረው። የሀገር ውስጥ ፕሮዳክት ትንሽ እየተነቃቃ ነው፣ ቫሊዩ አድ እያደረገ ነው። እንዳልሽው ሰው ይሄ ሪል ሌዘር ነው የምር ቆዳ ነው ይለናል። ብዙ ጊዜ የለመድነው ጥቁርና ቡኒ አይነት ከለር ሌዘርን ነው። አሁን ብዙ አይነት ታነሪዎች መጥተዋል። ኳሊቲውም ጥሩ ነው። ያው ቴክኖሎጂውም ስላደገ ከድሮ ከነበረው ስታንዳርድ በደንብ ጨምሯል። ለምሳሌ አንድ ትልቁ ሻንጣ ብለን የምንሸጠው 4000 ብር ነው። ላጌጅ ባጉ ለትራቭል ይሆናል፣ ለጂም ይሆናል። የጀርባ ቦርሳ 2000 ብር፣ 1500 ብር ማንኛውም ሰው ሊጠቀመው የሚችለው አይነት ፕራይስ ነው። የሁለት ዓመት ሶስት ዓመት የበለጠ በደንብ ይጠቀምበታል። የሆነ ነገር ከሆነበትም ደግሞ ወርክሾፕ ይዞት መጥቶ ድጋሚ አስተካክለን እንመልሳለን። ስቲል ጋራንቲ እንሰጠዋለን ፕሮዳክቱን ስንሸጥለት። ኢትዮጵያ ውስጥ በጣም ብዙ ዲማንድ አለው። ኤክስፖርት ማድረግ አይደለም ሎካል ማርኬቱን እንኳን ከሰራ ነው በጣም ብዙ ዲማንድ ያለው ስራ ነው። እንዳልሹ ምንም ያህል ሰርቶበታል ማለት አንችልም። አንደኛ ደረጃ ሰውም ኤክስፔንሲቭ ነው ብሎ የሚያስበው አመለካከት አለ። ቆዳ ሲባል አይምሯችን ላይ ሁሌ ይመጣልን ነገር ግን ኤክስፔንሲቭ አይደለም፣ በጣም አፎርደብል ፕራይስ ነው። ግን በደንብ አልተሰራበትም ብዬ ነው የማስበው። ባለን የሌዘር ሪሶርስ አቅም ልክ አልሰራንበትም ባይ ነኝ። ሀገሪቷ ላይ ይሄ የገበያው ፕሮብሌም ቢስተካከል፣ የተረጋጋ ማርኬት ቢኖረው፣ በኢቨንቶች መንግስት ራሱ ሴክተር ይሄ የገበያ ትስስር መፍጠር የሚችልበት ሴክተሮች ቢያዘጋጅልን፣ ባዛሮች ምናምን እንደዚህ አይነት ነገሮችን ቢፈጥርልን የተሻለ ደረጃ ላይ መድረስ ይችላል። ኤክስፖርት መደረግ ይችላል፣ ለብዙ የስራ እድል መፍጠር ይችላል ብለን እናስባለን። ማንኛውም ሰው ሊጀምረው ይችላል፣ ትልቅ መሆን አይጠበቅበትም። ግን የያዝነውን ነገር ሳንተወው ረጅም ዓመት ስሩ ታይም ነው ቢዝነስ ፕሮሰስ የሚደረገው። በደንብ ከታገልን በደንብ ጊዜ ከሰጠነው አንድን ነገር ማይሆንበት ምንም ምክንያት የለም ብዬ አስባለሁ።